كويس اني فكرينا فكرينا يا رسول يا رسول يا رسول يا رسول بكني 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 انت سرعتي نور بنات انت تكامت بنات سمعي انيام وندري انت اسرالي شالوشي اندي بكلا لالكشي ماشي بكلا لالكشي ماشي بكلا لالكشي ماشي ሰላም ጤና ይስጥልኝ ይቻላችሁ ቤተሰቦች እንዴት አላችሁ ዛሬ እንግዲህ በክፍል 3 ፕሮግራማችን እየመጣ ነው በባለፉት ክፍሎች እንግዲህ እንዳያችሁት አንድ ሰው ወደኛ መጥቶ ፍቅረኛውን ከሌላ ሰው ጋር እንግዲህ ያግኝቷታል እንግዲህ ይሄ ሰው ደግሞ የሚሰራው ኤርፖርት ውስጥ ነው ፓይለት ነው እሷ ደግሞ ሆስተስ ነች ክፍል 1 እና ክፍል 2ን ኮሜንት ላይ እንዲሁም ደግሞ ዲስክሪፕሽን ላይ ማስቀምጥላችሁናል መጀመሪያ እነሱ ነታችሁ ወደዚህ ብትመጡ ሙሉ ሐሳቡን ታገኙታላችሁ ማለት ነው እንግዲህ በዚህ ክፍል ከፓይለቱ ጋር ያደረግነውን ቆይታ ወደናንተ የምናደርስ ይሆናል በዛው ኤርፕሌን ውስጥ ብዙ ሰዎችን ያማለለችን ያለችው በጣም ደሞ በቃ በጣም የሴክስ እና ዮሲ ፍላጎቷን መታየው እዛው ኤርፕሌን ሽንት ቤት ውስጥ ነው ሴክስ የፈጸምኩት አለኝ ጓደኛዬ ሴክስ በመናደርገበት ጊዜ ቀዋ በጣም ሰፊ ነበር ከፓይለቱ እንግዲህ ብዙ የሚያስደነቁ ነገሮችን ሰምተናል ስለሷም ብዙ ነገር አውርተናል ለማንኛውም ከሱ ጋር ያደረግነው ቆይታ ወደናንተ መናደርስ ይሆናል ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ የደወል ምልክቱን በመጫን ደግሞ ሁልጊዜ የምለቀው ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ እንዲሁም ደግሞ የቪዲዮ ላይክ ያላችሁን ተጀምሩትላለሁኝ ሐሳብ አስተያየት ካላችሁ ደግሞ ኮሜንት ላይ ብትጽፉልን ደርሰናል እንዲሁም ደግሞ እኔም ታሪክ አለኝ የምትሉ ሰዎች ታች በማስቀምጥላችሁ ኢሜል ኮንታክት ብታረጉን እንመልስላችኋለን ለማንኛውም እስከመጨረሻው አብራችሁን ቆዩ እሺ እንደና ሰላም ሰላም ነው አለ እግዚአብሔር ይመስገን አለ ነኝ ይመስገን እስቲ ባለፈው አንድ አንድ ችግር ተፈጥሮ ነበር ከፍቅረኛ ጋር ቤት ውስጥ ይያለ እኛ ወደ ቤት መተናል እንግዲህ አንተ ዛሬ ወይመጣ ወደኛ የመጣበት ምክንያት እንግዲህ በኔም በኩል ያለው ነገር እንድትሰሙት ፈልጋለሁ ሚል ነገር ነው ያደርከኝና እኛም እንደዛ ቢሆን ደስ ይለናል ብዙ ጊዜ እንደውም እንደዚህ ሰው ስንጠይቅ ፍቅረኛ ያውሉምና እሺ ፍቃደኛ ስለሆን ጎጀመራ አመሰግናለሁ እዚህ ድረስ ለመጣ እና አመሰግናለሁ እስቲ እንትኑን አንዳንድ ይያልን እንጀምርና ያኔ የተሰማህ ነገር እስቲ ተመልካቾቻችን አንዳንድ ነገር ነገርን እስቲ በር ተከፍቶ ሲገባ ምናምን አለና የተሰማህ ነገር እስቲ ያው በዛን ጊዜ የተሰማኝ ነገር በጣም ትልቅ በቃ ኖር ነው የተሰማኝ በዛን ጊዜ የኔ ያምላት የብቼ የምላት ላገባት ጊዜ ወሰንኩላት ፍቅረኛ አቤት ውስጥ ጊዜ ያሳለፍኩ ሶስት ጎረምሶች በር ከፍተው እንደዛ ለመምታት መጋበስ ማለት በጣም በቃ ይሁን ያልጠበቅኩት ሁኔታ ነበር በጣም ያሰውር በቃ በጣም ከባድ የሆነ ነገር ነበር በጣም ክብሬን የሚነካ ነገር ነበር የተፈጸመው በጊዜው ከዛ በኋላ የሆነ ነገራቶቹን አንተም ቪዲዮ አሳይተህ ካስረዳኝ በኋላ ነው የተረጋጋሁት እንጂ አዎ ያኔ ድምጹን እንግዲህ አሰምቻለሁኝ ያ ከሷ ጋር የነበረውን እንግዲህ ከሱ ጋር አላምንም ብላ ነበር እሷ ልጅ ጋር ይድሩ ፍቅረኛ ነው ብላ ነበር ያው እንግዲህ ድምጹን ስንልናሰማ ስንል ስንከፈው ነው ተነስተው ወጣቸው አይታል እንግዲህ ማስረጃ ባይኖረን ይከብዳል ግን እኛም ያለ ማስረጃ እንደዚህ አይነት ሰዎች አንሰራምና ከዛ በኋላ እስቲ ምንድነው የተፈጠረው ተታት ይርከው ወደ ቤት ምንድነው ያርከው ያው ከዛ በኋላ በጣም መደናገጥስ ነበርኩኝ አንተ አረጋጋኝ ሁኔታው ልታስረዳኝ ሞከርክ በጊዜውም ጥሩ ነገር ደስላ ነበርኩኝ ከዛ ወደ ቤቴ ነው ተመለስኩት ቤቴ ተረጋጋው ምን ካልኩ በኋላ ነጋግንቼ በበነጋታው ነው ነገሮችን ያስረዳኝና እሷ የዛኑ ቀን ቤት ማታ መታ ልታስረዳኝ ሞከረ ነበር ሁኔታዎች የዛኑ ቀን አዎ የዛኑ ቀን ማታ አንተ ቤቴ መጣችሁ አዎ ወደ ቤቴ መጣ እንደምታስበው አይደለም ምናምስትሬ በርም አልከፈትኩላትም በርስ ተንኳኳ ሳያት እሷ ሆነች ከዛ ትቻት ነው የገባው ድምጹ ምን እንደምትለው ሰው አይደለም ድምጹ ቀነብር ነው እኔ አይደለም ነው የምትለው አዎ ጊዜው ሰልጥኗል ድምጹ የሰው ድምጽ ያስመሰሉ ብዙ ነገር ይሰራሉ እኔ እናንተ ለማለያየት ነው ተረዳኝ ብቻ ብዙ ነገር አለች እንደማልከፍት ተስተረጋግጥ ተታኘለች እና ከዛ በኋላም በመስሪያ ቤትም በጓደኞቿም በጓደኞቼ ምናምን ብዙ ይቅርታዎች መጥቶልኛል እሺ ግን እነዛ ይቅርታዎችን አልተቀበልኩም ኦኬ ብዙ ሰው ያቀል አብራችሁ እንደሆናችሁ አው ያው ብዙ ሰው ባይባልም እኔ ጓደኞች ወኒ እንደዚህ ግልጽ አይደለም ኦኬ ስለዚህ ስሬ ነኝ ወደ ቤት ነኝ ምናምንና ጓደኛም የለኝ በቃ እንዲ ምቀርቦ ራሱ አንድ ጓደኛ ነኝ ያለኝ ሰለሞን እንጂ በቃ እንደዚህ ለሁሉም ሁሉንም ህይወቴን ማውራ አይነት ሰው አይደለም ኦኬ ስለዚህ በሱ ሰው አስጠይቃለሽ ማለት ነው አው
ግን እሱ መጀመሪያ ላይ ነገረኝ ነገር ስለነበረ እሷ ካለች በኋላ ምን ሆናችሁ ነው ተጣላናለች እኮ ምናን ብሎ ቀለል አድርጎ የተፈጠረውን አላወቀም ኦኬ ከነገርኩት በኋላ መጀመሪያ ነገረኝ ነገር ስለነበረ ሰው ምንግድን አታምንም አንተ ሲጀምር በቃ ምናን ብሎ ተረጋርሱም የባሰ አረጋግቶ ምናን ያው እዚ ወደ አንተ መጥቼ ድርጅቴንም ስለሆነ አስቀይም የመጣሁት ድርጅቴንም የሷንም መጥፎ ስራ ለማጋለጥ ነው ወደዚህ የመጣሁት ስልክና ከቀረጻ በፊት አንዳንድ ነገሮችን ነግረኛለን እና አሁን ደግሞ ድሮም ሰው ሚለን አትሰማም ብሎኛል ጓደኛዬ ማን ብለኛልና ምንድነው ያኔ የተነገረ ነገር ነበር ስለሷ ምንድነው አዎ ያው ስለሷ ብዙ ነገሮች አሉ የሚነገሩ ነገሮች ያው አንድ ላይ ሳይሆን እንደዚህ እንዳልኩ ስራ መሰራበት ቦታ ጋር አንድ ላይ በቃ ስንሆን ምናም ስንወጣ ስራ ቦታችን ያስገድዳል አንድ ላይ ቦታዎችን ለመውጣትና ያው እኔ ፓይለት ነኝ ሶስተስ ስለሆነሽ ማለት ነው አንድ ላይ ስንወጣ ቱር ስናደርግ አንድ ሀገር ላይ አንድ ስናርፍ ምናምን በቃ ብዙ ነገር ሲፈጸም ተው ልክ አይደለም እቺ ልጅ በዛው ኤርፕሌን ውስጥ ብዙ ሰዎችን እያማለለች ነው ያለችው እዛው ድርጅት ውስጥ እንደዚህ ሹፌሮች ፓይለቶቹንም መካኒኮቹን በቃ ሁሉንም ሰው ሳመርጥ ሁሉንም ማማለል ላይ አይነች ያለች ልጅ ናት ስለዚህ ትቅርብ ከብሶ ጋውናለች የሚሎክ ነበር እንደዛ አው የሚሎሪዎች ነበሩ ግን እኔም ዝም አላልኩም ሰምቻይ እሷን ጠይቂያታል ስጠይቃት አበሻ ቡዚ ያወራል እናንተ ልንጣላ ነው ፈልገው ነው እንጂ ቡዚ ያወራል ከሰማቸው ስለዚህ እነሱን ትናት በለኔና እንትምትለኝ ምናን ብላ ሌላ ነገራቶች ስታደርግ በቃ እኔ ሙኑይታውን አስገድጃል ጠየቅኳት ከዛ ችላ ብዬ አለፍኩትና ጓደኛዬ የነገረኝ ነገር ምንድነው ከሷ ጋር ግንኙነት እንደነበራቸው ከዚህ በፊት ከሱ ጋር ምን እንደነበረ ነገር በቃ አውዳህ ለምናን ብላ አማላ ቀርባ ግንኙነት እንደነበራቸውና በጣም ደሞ በቃ በጣም የሴክስ እና ዮሲ ፍላጎቷን መታየው እዛው ኤርፕሌን ሽንት ቤት ውስጥ ነው ሴክስ የፈጸምኩት አለኝ ጓደኛዬ አራባክ አው ሲሪየስ ከዛ እንዴ ሰለሞን በቃ ደነገጥኩ እንደዚህ ማን ተጠብቀው ነው ክብር ያለውስ ትልቅ ነው ለምን ስለው ልጅቷ አልገባህም በመቆይበት ጊዜያቶች ውስጥ ታያላለኝ ያው ያየሁት ነገር ነው እሱ ካለኝ በኋላ ልጅቷ ሴክስ ሪያላ ታውቃን በቃ መንገድ አመርጥ ሽንት ቤት አመርጥ አልጋ ቤት ምንም አመርጥ ባገኘችን ቁጥር ከኔ ጋር ሴክስ ነው ፈልገው ያው ይሄን ነገር ከነገረኝ በኋላ ጓደኛዬ ምናን ምን ይጠይቂያት ነበር ምንድነው መሰማው ነገር ከባለፈው ነገር ውጪ ብዙ ነገራቶች እየሰማው ነው በተለይ ስለ ሴክስ ህይወት because እዚህ ጋር ህይወቴን ያስኩት የነገ ማንነቴን ነው ህይወቴን አሳልፌ ትዳር ከሷ ልጆች አስቤ ነው በሲሪየስ ጉዳይ ቀረብኳትና ህይወትን የምታሳልፈውን ሴት ማፈር የለብም መጠየቅ አለብህ በቃ ቀልድ አይደለም ያዝ ነውና ሴክስ ምናን በየስጠይቃት አላፈርኩም ነበር እንደዚህ ያለኝ ነው ጓደኛዬ ምንድነው ታቀሽ አላላቆም አባኔ ነጣምኝም ወይ ሌሎችን ተዋቸውኛ ለማጣራት ነው ቀንተውብን ነው የሚሉ ነገራቶች ነበሩ ይበል ደሞ ጥንክሬ እንዳልጠይቃት በቃ እነዚህ ነገሮች ስጠይቅ እሷ ወደ መሳም ወደ ተለያዩ ነገራቶች ስለምገባ ስሜቱን ያስበለጥኩ በቃ ይሄ ነገር ስጠይቃት ወደ ስሜቱ ትሄዳለች እኔም ስሜቱን እየተከተልኩ ነገራቶችን በደንብ ልጠይቃት አልቻልኩ ግን እኔ ተረጠልኩበት ነገር ነበር ያው እንደዚህ ፋርጌ በጣም አላስጨነቅኳትም እንጂ ስጠይቃት ቪ አይደለችም ቪ አይደለም ድንግል አይደለች አይደለም ብላለች ድንግል አይደለም ግን ጫዋኔ ካንድ ሰው ጋር ብቻ ነው እሱም በቃ በልጅነት እድሜ ነው ተሳስቼ ነው ያው ያፍላ ፍቅር ምናምን ነገር አለች እሺ ከዛ በኋላ ምንም የለኝም ነው ከዛ በኋላ ምንም የለኝም ምናምን ነበር ያለች ግን ሴክስ በመናደርግበት ጊዜ ቀዋ በጣም ሰፊ ነበር ሰፊ ነው የአንድ ሰው ብቻ አይደለም የተከታተ ጊዜያት ውስጥ መታደር ከአይነት ሰውናት በቃ አንተንም አልተረጠርክም ታዲያ እኔ እንደዚህ ነው ተረጠርኩ ግን ሁኔታዎችን ልጠይቃት ስል በቃ ያው የሷ መንገድ የመደበቁ መንገድ በቃ ከንፈርመሳም ምናን በቃ አንዳላውራ ነገራቶቹን ሌላ ስሜት ውስጥ መክተት ያው ይበልጥ ከኛ ጋርናችሁ ስለላያችሁን ነው እንጂ ልክ የነገር ከነሳው ባለ ተውተው ሳውሩት ሆኖ ምናን እንዴ ደሙ ያንተ አይደል ምናን ብላ በቃ ወደዛ ስሜት ነው የምትሄደው ልጅቷ እና በቃ የሆነ እሱን ነገር ነግሮኝ እንደነበረም ነው ያስረዳኝ ጓደኛዬና በጣም ብቻ በጣም አስማ ከባድ ነገር እንደነገርከኝ ያው ሽንት ቤቱም የፍሌ ነው ይቀራትም ብለኛል ብዙ ሰው እንደሚያወራባትም ነግረኛል ያኔ ግን እስቲ መለስ ላርገህና እሺ እንዴት ነው ከሷ ጋር የተዋወቃችሁት የሚለውን ነገር እንስቲ ያው ከሷ ጋር የተዋወቅንበት መንገድ እኔ አየር መንገድ ነው መሰረው ፓይለት ላይ ሶስተሱ ነው እዛ የተቀጠረችውና ከሷ ጋር የተዋወቅንበት መንገድ ያው ስራው ታለም ተተዋወቀ ፓይለት እና ሆስተሴን ያርቅ ለውራቢ ኑሮ የተዋወቀን ማለት ሳይሆን ተሳፋሪዎቻችን በሆስተስ በኩል ነው
ብዙ ነገራቶችን እንት የሚሉት ያው ፓይለት ውስጥ አለ ሬዲዮ አለ ለሁሉም መናገር ያገል ይበልጥ እንዳይደረንግጡ እንት እንዳይሉ ቀበቶ ማሰ እንዳለባቸው እንት ቤት ሲፈልጉ ምናምን ብዙ ነገራቶችን ምናምን ኮስተስ ጋር ነው እንት የሚሉትና ኮስተሶች ደግሞ አልፎ አልፎ ወደኛ ይመጡና ሁኔታዎቹን ያያሉ ኦኬ በረራው እንዴት እንደሆነ ምን አይነት ሁኔታ ላይ እንዳለን እኛም ሻይል ያስፈልገን ማለት ስለሚችል እዛም እየመጡ ማን ቼክ ያደርጉና እና በዚህ ሁኔታ ላይ ነው የተግባባ ነው ከዛ እንደተባለው ነው አማላይ አይነት ልጅነት ልጅቷን ካያት አቋማ ሼፓውን እንደስምል አይነት ልጅነትና በቃ ሁኔታዎች ሁሉ ጸባይ ተጫዋሽ ነች ከሰው ጋር ተግባቢ ናት በቃ ሁኔታዎች የሆነ የምትጠላ አይነት ልጅ አይደለች የምትወደድ አይነት ልጅነትና እሺ ከዛ በኋላ ይበልጥ ግን ያግባባን ቱር ነው ቱር እንወጣለን እሺ ይበልጥ ደግሞ የተግባባ ነው አይ ቲንክ ዱባይ አካባቢ ወጣን ጊዜ ዱባይ ወጣን ጊዜ 3 ቀን ያራቀን ረፍት ነበረኝና በዛ ረፍት ውስጥ ሆቴል ነው አየር መንገድ የሚይዝልን ሆቴል ውስጥ እኔ የራሴ ክፍል እሷ የራሷ ክፍል ነው የሚያዝላትና በዛው ኔቶች ውስጥ ግን የራሷ ክፍልን በያዝላት ይበልጥ እኔ ክፍል ነው ማድላት የምትወዱ ተመጣለች ከታይ በረራ እኮ እዚህ ነው አብረን ነው ምን ሄደው ኦኬ ደስ ይላል በረራ እንዴ ፓይለቱን ከእንዴት ወስተሽውንሽ በቃ የሆነ ለመግባባት በጣም ምጥር አይነት ልጅ ነው እና እኔም በሌላ ነገር አላሰብኩትም ያው ደስ ትላለች ተጫዋች ናት እንዳልኩ ስሬን ነው መሰረው ገና ደግሞ ብዙ የሚጠበቅብኝ ነገራቶች አሉ እዚህ ገና ፕላኔት ትልቅ ስለሆነ እዚህ ጋውን ሴት ኦርት ዳርማ ማስበት ሁኔታ ላይ አልነበርኩ በዛ ጊዜና በሌላ መስመር አልተረዳዋትም እየቀረብን ማውራት ጀመርን እና ብዙ ነገር ማሳለፍ ጀመርን እሺ ከዛዛም ሆነን እንደዚህ እዛው ማገር ይደ ለምን ትደውልልኝና ለምን ሆቴል እንት ከምንልግን ወተን ወካና አድርገም ከተማውን እናም ትለኛለች ያው ይደክመኛል ማብረር በጣም እንት ይላል ግን ያው እሷ እንዳይደብራት ይያል እየወጣን ከተማው መጎብኘት ምናምን ጀመርን ብዙ ነገራቶችን ተማለት ጀመርን እሺ ከዛ ይበልጥ ግን የኛ እዚህ መድረሳችን እንትን ያው የስልክ ቻርጀር ነው ቻርጀር ልትወስድ አንድ ቀን ተመጣለች ቤት ማታ አካባቢ ነው የሚያዛችሁበት ሩም ያዝንበት አካባቢ ቻርጀር ልትወስድ ተመጣለችና በራን ኮክታ ከከፈትኩል በኋላ ቻርጀር ትለኛለች ከዛ ኦኬ ውሰጂ ውስጥ ነው ምናምን ነገር ጊቪን ነው ሰጂ በዛውራት ልጋብዝሽ ምናምን ነገር አልኳት ያው ራት ይዘጋጀልናል ሆቴሉ ካገን እኔ የቤት ኩክ ማረግ እና በብዛት ያስደስተኛል እና ነስቲ ሞይን ቅመሽን በሚል ቤት ራት በላ እሺ ቤት ራት በላ እሺ ራት ከበላም በኋላ በቃ ቻርጀር ብላ ነበር የመጣችው ከዛ ስልኳንም እዛ ራት ስንበላ እጇ ልትታጠብናም ስትሄድ ፓወሩን አብርቼ ሳይው 87% ነበር ኦኬ ለምን ቻርጀሩ እንደተለገጨው አልገባኝም ወይ ለ ሌላ ነገር ቻርጅ ያላስ ስለሆነ አው ግራ ገባኝ ደሞ ሆስተስ መታከል ነገር ከሀገር ውጭ እንደምትወጣ ያወቀን ቻርጀር ረስቶ ማምጣት ኢት ኢዝ ኖት ፌል ሁለት ደሞ እዛው ሆቴሉ ቻርጀር አለ የስልክ ቻርጀሮች እዛው አልጋ ሀጋ ይቀመጥላልና በቃ ከኔ ጋር ለሞ እንደመጣች ማስተዋል ጀመርኩ ብቻ አራት በላ ምናምን ወጣች ዳናደን ምናምን ብላኝ ኦኬ ባይ ምናምን ተባብለን መጣ ከዛ ከ20 ደቂቃ ምናምን በኋላ እኔ በቦክሰር ነበርኩኝ ያው ልተኛ ነበር ሻወር ጋባን በቦክሰር በርታን ቋቋና ኦርደር አርጌ ነበር ጁስ ነገር እሺ ከዛ ጁሱ መስሎኝ በር ልክ ስከፍት እንደዛው እንደፎጤ እሷ ነው ከዛ ኦር ቢግ ሼም ነበር በጊዜው ከዛ ራሴን ምን ነው ምናምን ነገር ስለ በቦክሰር መሆነ ያሳፍሩ ነው አው ያው እንዳልኩኝ ነገራቶችን በዚህ መስመር ጭራሽ ማላስብ አይነት ሰው ነኝ ስታይ ኦም ላናልኩ እዛ ጋ ደሞ ሌላ ነገርም በቃ ወደ ውስጥ መደባበቅ እና ተገቢ ስላልሆነ ምን ነው ምናምን ስላት አይ ቻርጀር አለች ያው ቻርጀር ብላ መጣ ቻርጀሩን ተተውሰደ ወጣች እንዳልጠረጥር ፈልገ ይመስለኛል ቻርጀስ ትለኝ ኦኬ የቻርጀር አቀበልኳት ጉድ ነው እናም ብላኝ አደረን እሷን ቤቷ እኔም ቤት አደረን ምንም አልተፈጠረ ከዛ ያው ልን እንደነገ እንድንሄድ እንደዛሬ ይመስለኛልና 6 ሰዓት አካባቢ ነው ሻወር ስገባ በር በጣም እንኳኳ እዛ የኦርደር እንታደርቃቸው ነገሮች በር ካንኳኩ በኋላ በጣም በቃ 3 4 ይሄ ካልከፈትኩ ሻወርና ወይተኝታል ብለው ስለሚያስቡ ኦርደርን በር ጋር አድርገው ለይታችሁ ማሽ ግን ይሄ በጣም እንኳኳ ያላፍታና በቃ በጣም ማስቸኳይ ነገር ቢሆን ነው ብዬ ተረዳውና በቃ ሻወር አረፋ እንደ ተለቅልቂ ቱታ ስሬ ወጥ ሶጣ ከሷ በር ጋር ናት ከዛ የሆነ የለበሰችው ልብስ ደስ አይለም ነበር የሆነ ቶፕ ነበር የለበሰችው የሆነ በጣም አጭር ቀሚስ ምናምን ነበር ሳ ወይ ምን ነው ምናምን ስላ አይ ቤት ሻወር እንትን አለብኝ ማሞቂያው ተበላሸብኝና አንተ ጋር እንደውስት ነበር ማለት ነው። በቢጃማ ነገር ነው የመጣሽ ማለት ነው። በቢጃማ ነገር ይሄ እንዴት ነው ሻወር ቤት በቃ የመተኛ ልብስ የለም እንደዛ አይነት። ዛ የሚያክል ሆቴል የሻወር ማሞቂያ ይበላሻል ማለት እንግዲህ ከባድ ነው። ከባድ ነው። 5 ስታር ሆቴል ነው በጊዜው እኔ እንጃ አልገባኝም።
እሺ ኢትስ ኖርማል ያው ልታጠም ነው ነው ፎታይዜሽን ነው ችግር የለውም አልኳት እሺ ብላ ሄደች ከዛ ነው ተለቅልቅ ያንዴ ፎጣ ምናምን ይዛ መጣች ግቢ አልኳት ገባች እኔ ሳሎን ሙቪ ምናምን ማይጀምር ሪላክስ ይያር ከዛ ጠራችኝና አቤት ስላት ፎጣ አቀብለኛለች ከዛ ፎታይዜሽን ያላልኩሽ ምናምን ስላት አይወድቆ በሰበሰብኝ ምናምን ስለ ኦኬ ምናምን ነገር ብዬ በቃ ፎጣ አልሰጣ ብዙ ነገር እየመከረሽ ነው አትነውስ በጣም በጣም በቃ እኔ ግን በቃ ጭራሽ በዛ መስመር አላሰብኩትም እና በቃ ኦኬ እሺ ምናምን ሆነ ብዬ ፎጣ አልሰጣት እንዲህ ነገር ስል የሆነ ውስጥ ናት እና ደግሞ ሻወር ቤቱ የመስቶት በረዷል የሆነ ማያሳይ ወደ ውስጥ ያሳይ ከውጭም ወደ ውጭ ያሳይም በቃ ስለዚህ እንፋሎትም ስለነበረው በቃ ምንም ማይበት ሁኔታ የለም እናም ብዬ ኖርማል ሆኜ ነው የገባሁት እንጂ እንዲህ ኖርማል ቢሆን ገብቼ ማልዳፈርም ነበርና በቃ እሱን ስላሰብኩ ነው ኖርማል ሆኜ ሻወሩን ከፍቼ እናም ምንም አልተረጠርኩም ማለት ምንም እስካሁን በሁኔታዎች አልተረጠርኩም ስልክ ኖርማል እየተጠቀምኩ ነው መጀመሪያ ምሳ ስመጣ ብዙ ነገር እየመከረሽ ነበር አው ሁኔታዎቹ አሁን ነው አሁን ስነግሬ ነው እየተገለጹልኝ ያሉት እንጂ በጊዜው በቃ ምንም አልመሰሉኝ አሁን ነው በቃ ይሄን ነገር ከተፈጸመው በኋላ ሳስበው ግልጽ ይሆኑልኝ ያሉትና ላንተ ማስረዳ እንጂ ምንም በቃ አልመሰለኝ በጊዜው እኔ ስራ ላይ ፎከስ ነው ማድረገው ብዙ ህልም አለኝ ልጅቷን በዚህ መስመር አይደለችም ሁለት ቀን ሶስት ቀን ራት የበላ ነው ስለ ፍቅር ማውራት አናቀምና ምን እኔ እንዴት እንዳሰበችው ገርሞኛል በጊዜው ኦኬ እዛ እሺ ምናምን ነገር ብቻ ፎጣን ታቀብላት ጀኒዛም ነው አለቅም ነገር አለች እዚህ ነውሽ ነው ያምሻል እንዴ ጅልቀቂ ምናምን አራዩን ምናምን ነሽ ነገር ምናምን እንዴ አረ ቢክሽ ምናምን አይሁንም ምሽይ ምናምን ገባ ያው ከገባ በኋላ እንግዲህ ከዛ በኋላ ያው አልነግርም ራቁት ናት ምነካከን ቦታዎች ወዲያው ምናምን በቃ አንገቴን ከፈሬ ምናምን ተናለች ከዛ ያው እንግዲህ ስሜት ነውና ምንም ሳታደርግ መውጣት ይከብዳል በጊዜው ከዛ ተፈጸመ ከተፈጸመ በኋላ ያው የፍቅር ግንኙነት እኔ ከድሮን ይወደድኩ መንገር ፈርቼ እንደዚህ መስመር ልንገለብዬ ነው ምናምን አለችኝ ኦኬ ብነግሪኝ ችግር በዚህ መስመርን ባናወር አንችል ነበር ግዴታ በዚህ መስመር መሆን አልነበረበት ምናምን አልኳት ኦኬ እናያችን ከዛ እንደነገ በረራ ምናምን ወደ አዲስ አበባ ገባ አዲስ አበባም ገብተን ብዙ ጊዜ መገናኘት ጀመር ቤቷን አሳየችኝ ቤቷ መሄድ ጀመርኩ በቃ የፍቅር ህይወቱ ነው በዚህ መስመር ነው የተጀመረው ኦኬ ለዚህ አዲስ አበባ ከመጣችሁ በኋላ አሁን ሷ ፍቅረኛ አላት እዚህና ፍቅረኛ ያያላት መስፈራው ነገር ይለማ በተለይ ደግሞ ፍቅረኛው የራይድ ሼር ነው ያ ያ እናንተ ደግሞ ብዙ ጊዜ በራይድ የምትንቀሳቀሱ ይመስለኛል የራሳችሁ መኪና እንደው አንተና አላቀምና መኪናው እንደው ከሌለ በራይድ ብዙ ጊዜ ትንቀሳቀሳላችሁ ያስባሉና ፍቅረኛ የራይድ ሼር ስለሆነ ራይድ በመጣራ ሰዓት ማለት እንዴት ነው የነበረው ነገር ኦኬ ያው ራይድ በመጣራ ሰዓት እንዴት ነው እኔ በብዛት ራይት ስጠላ አልደውልም አፑ ነው ተቀማ አፕ ተቀማለሁ በሎኬሽን ይመጡላል ደውላ ምናምን በቃ በዚህ ግባ ከማለት ሎኬሽን ታበራላችሁና በዛ ነበር መጠቀመው እሺ ያው አዲስ አበባ መተን መቆየት ከጀመረም ምናምን በኋላ በዛ ነበር መጣሮ ነው ባፑ ጠራለሁ ይመጣሉ መንፈልገው ቦታ መሳን በላለን እና በቃ በራይድ ነው የሚሆነው ያው ታክሲ ይበልጥ ስለማይመች ሁኔታዎች አው ማለት አሁን አንተ በራይዱ ማን ነው ባፑ ራይድ ስጠራ ልጁ ቢመጣስ ብዬ እኮ ምናልባት ያንን ነገር ለመደበቅ ያረጋችሁ ነገር አለ ምንም ያረጋችሁ ነገር የለም ራይድን የጣራ ነበር ምናልባት በቃ ብዙ ጊዜ እናሳልፍ ነበር ግን ከጊዜያቶች በኋላ ከሆኑ ጊዜያቶች በኋላ ራይድ ለጥራስን ነው እኔ እጠራለሁ ምናልባት ማለት ጀመረች እዛ እኔ ጋር ላፑ ምናልባት አረ ነው እኔ ጋር እንዳታለ ደንበኛ ያረኩት ልጅ አለ ምናልባት ትላለችና ሳያት በብዛት ስልክ ነው መደውሉ አንድ ስልክ ትደውላለች ራይድ ሹፌር ነው የሚለው ሴፉ ስልኳለ እና ትደውላለች ያነሷል ከዛ ቦታችን ጋር ይመጣል እዚህ ወስደና እንፈልገው ቦታ ስንመለስም እሱ ነው የሚወስደና እና ወጣት ነው የሆነ ደስ የሚል አይነት ልጅ ነው እና ያው ፍቅረኛ የማይደለች እሷ ጋቢና እኔ ኳላ እኔ ጋቢና ሰው ኳላ አንኑ ያው ኳላ ነው ታችም ኳላ ነው ምን ነው እና ይበልጥ እሱን ፊቱን የማየት ይበልጥ እንትኔ ማለት አጋጣሚ የለኝም ግን ሲደወል በአምስት ደቂቃ ይደርሳል እና ያስተብቀንም ይወስደናል ምንፈልገው ቦታ ሲመሽ ራሱ አሁን ለምሳሌ በብዛት ምን ይዛቸው ሆቴሎች ምናምን የነ ገባ ምናምን ሊሉ ይችላሉና ሲመሽ ራሱ እኔ እዚህ አልገባ ምናምን አይናይል ይገባል በቃ የትም ቢሆን የትም ይገባል በቃ እና እኔ ስጠይቃት አይ ዝም ብሎ እንደንተን ያስኩት ምስኪን ምናምን ብላ ነው ያለፈችኝና እኔም ደግሞ ስራ ብሎክ ያዘው ኢትስ ኦኬ ምንም ያጨናነቀኝ ነገር የለም ስራውን ከሰራ ተከፈለችው ምናምንና ሲከፈል ራሱ ኪሴስ ምናምን ሰጋኑ እኔ አንዴ ነው መከፍለው ምናምን ነው የምትለኝ እንዲ ካፊዮ እንኳን አላቅም እኔ ደውላቹ ስጣሩ ማለት ሷ ደውላ ስጣራ የሚመጣው ሰው ያው እርግጠኛ ነኝ ፍቅረኛዋ አሁን የመጣው ቤት አይደለም አይደል አው ጭራሽ እሱ አይደለም ሌላ ሰው ነው ሌላ ሰው ነው የሚመጣው ነው ፈር ያለ ሰው ነው የሚመጣው ግን ሁሌ እሱ ነው እንደደንበኛ ያለውና ግን እሱ እንደዚህ ስልክ ይዛለች ራይ ሹፌር ነው ማለት
እኛውንም ጓደኛዋን የፍቅር ጓደኛዋን ያው ለከስከስ አይደለች ውሻ አይደለች ውሻ አስቆነሽ ድረስ እሱንም ደውላ ማታገኝበት ሁኔታ የለም በቃ የሆነ አንዳንዴ እኮ ህሊና ሲቆሽሽ እኮ ምንም አይገደብ እሱንካ ይሄን ነገር ሊኖር ይችላል አው ትሄዳለች ቢኮዝ አንዳንዴ ወይ ማዘራመማት ምናምን ብላ ውጪ የምታደርበት ሁኔታዎች አሉ ብዙ ከኔ የምትለየበት ሁኔታዎች አሉ እና እኔም እንዳልኩ ፍላይት ሎን ይችላልው ይደክመኛልና እና እንደዚህ ጫን ብያለሁ አስኳትም በቃ እምነት ነው የሰጧት ያው ፍቅር እምነታ እምነቴ ነው የሰጧትና ግን እሷ ያው ቁሻሻነት ያው እንግዲህ ያው ሰው አምነ እምነትን ሰጠው ባልሆነ መንገድ ሲገኝልኝ ከብዳል ብቻ በጣም ባልሆነ መንገድ ነው የታገኘችብኝ በጣም ያሳዝናል ከሷ ጋር ምን ያክል ጊዜ ቆያችሁ ማለት እንግዲህ ፍቅረኛ ብዙ ጊዜ ተማር ያለ ጀመሩ እንደሚታወቁ ነው አብረው የጀመሩት ትምህርት ቤት ያለሽ ነው እሱ ምራይል የሚሰራው ያኔ ነበር እንደዛ የሚታወቅ ነው ብሎኛልና አንተ ጋር ምን ያክል ጊዜ ሆናችሁ ኦኬ እኔ እዛ ኤርላይንስ ውስጥ ስራ ከጀመርኩ ወደ 4 አመት 5 አመት ይሆነኛል ግን እሷ እዛ ኤርላይንስ ውስጥ ስራ ከጀመረች አይ ቲንክ 2 አመቷ ምናምን ነው እና በዛ 2 አመት ውስጥ ነው ከጓደኛዬ ጋር ሽንት ቤት ውስጥ ሲፈጸመችው ሌላ ፓይለቶችን ለማማለል ይሞከረችው ኢማጅን እኔ እንኳን ሳቀት በፍቅር በቃን በእንደዛ አይነት ሁኔታ ስንግባባ እንኳን አመት ከምናምን ሆር ነው ስለዚህ ኢማጅን አንድ መስሪያ ቤት ውስጥ ገብታ በአራት ወር እና በሶስት ወር ባልሞላ ጊዜያቶች ውስጥ ከመታቆሶ ጋር ሽንት ቤት ውስጥ ሴክስ መፈጸም የተለያዩ ኳሊቲዎችን ማማለል እንደዚህ ስሟ መውጣቱ ራሱ በጊዜው እኔ ምን ደፍኖኝ እንደሆነ አላቅም እንጂ መጠርጠር መቻል እችል ነበር ግን እነዚህ ነገራቶች ሁሉ ይያሉ ብቻ አለማመን ብዬ ተጎዳው ከባድ ነው እንደነገርከኝ ብዙ ቦታ እንደምታረግ ነው ያጫውትከኝ ያለውና እንግዲህ ስማው እንደዚህ የኛ ለሚነሳ ከሆነ አየር መንገዱስ እንዴት ነው አይሰማም አስተዳደሩና እንደዚህ አይሰሙም ስለሷ አይሰሙም ማለት ሳይሆን አሁን ለምሳሌ ሰለሞን እኔ ቅርብ ጓደኛዬ ስለሆነ ነው እንጂ አስተዳደር ቢሮ እጄ ሽንት ቤት ውስጥ የኤርፕሌን ሽንት ቤት ውስጥ የነገር ፈጽም ያለው ብሎ ሊያወራ አይችልም አዎ አይ ምናልባት እንደ ሲወራ አንተ ጋር ከደረሰ እኔ ጋር ደረሰበት መንገድ ምንድነው መሰለ ሲወራ ስለ ዝም ብሎ በጋድ መወራት ሳይሆን እኔ ከሷ ጋር አዩኝ በጣም እሺ ቱር ስንወጣ ከኔ ጋር ናት አዩ እኔ ክፍል ራት ስበላ ስገባ ስትወጣ ያዋታል ጓደኞቼ ከሷ ጋር ብሮም ሰሩ ስትወጣ ያዋታል እቺ ልጅ እንደዚህ ናት እንደዚህ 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 አይነት ልጅ ናት ሁላችንም ጋር ነው ታው ከሷ ጋር ያያየን ነው ምናምን ነው ያሉኝ እንጂ እንደዚህ ዝም ብሎ አይደለም በጋድ ያወሩባት ኦኬ እና ያው እንደዚህ አስተዳደር ደረጃ የሚያደርስ ነገር እንትን አላለም ግን አሁን አስተዳደር ደረጃ ስለደረሰ ነው እነዚህ ይሄን ነገር ያው ለአውራ የመጣሁት በጣም ሚያሳፍር ሚያስወንር ድርጊት ነውና እሷን ያው በቃ እኔ አስተዳደር ቢሎም ደብዳቤ አስገብቻለሁ ሁሉንም ነገር ከቪዲዮ ጋር እጂ እሷን ከሥራ ተባረራለሽ ብለው ቃል ገብተውልኛል እሷን ከሥራ ተባረራ በቃ እንደዚህ አይነት ነገር መስራት እንደሌለባት በጣም ተቀጣ መማር አለበት እኔም ደግሞ ድርጅቴ ትልቅ ድርጅት ነው ይዤ መንቀሳቀሰው በእኔ ባንድ ግለሰብ ድርጅቴ ስሙ መጥፋት የለበትምና ድርጅቴንም በትልቁ ይቅርታ ለመጠየቅ ነው ይዤ መጥቶትና በጣም ይቅርታ ለማለት ፈልጋለሁ እሺ አው እንግዲህ እኛም ዛሬ እንተን በማግኘታችን ደስተኛ ነን አንድ ነገር ግን ልጠይቀህና ብዙ ሰው ጋር ትሄዳለች ምናምን ብለኛል ከነሳው አይቀር ፍላጎቷ ካንተ ጋር እንዴት ነው የተዳር ነው ወይስ ደግሞ ግንኙነት ብቻ ነው ምን አይነት ግንኙነት አብራችሁ ከሷ ኦኬ ከኔ ጋር በብዛት የነበረን ግንኙነት የሴክስ ግንኙነት ኦኬ ስለወደፊት አታውሩ ስለወደፊት እኔ ነው ማውራው አንስቶ አጣቀ ስንት ልጆች ማለት ፈልጋለሽ ትዳርን ሰርግ እንዴት አስቢያለሽ ስለ እሱ ኩትርፍ ነገር ነው በቃ ማለት ስለ እኔ እንጃ ልጅቷ እኔ ምን አይነት ተፈጥሮ ጸባይ እንዳላት አላውቅም ሰው ማንዳንዴ አመስለኝ ተገናኘን ቤቷ ተገናኘን መንገድ ተገናኘን ሆቴል ተገናኘን በቃ ዴሊ ሰው በየቀኑ አይሰለቸውም ሴክስ እንዴ በተገናኘን ቁጥር በቃ አወራን ወይራት በላ ምናምን ዶርም ያዘን ንደረሽ ይላል ዶርም ይዘን ሁሉም ሰው እኮ ዶርም ሚይዘው ከፍቅረኛው ጋር ሚይዘው ሁሉም ግዴታ ሴክስ አርጎ ምናምን ነው አይደል ፍቅረኛ አናት አንድ ላይ ታደራለ ሴክስ ልታደርግ ትችላለህ ግን ዛሬ ሴክስ አርገ ነገም ሴክስ ማ እኔ እንጃ እኔ ከባድ ነው ከስራ ጋር ያለው ጫና ደግሞ ለኔ በጣም ይከብዳል እና በቃ አግኝቻት ምናን እንደዚህ ራስ በርተን ምናን ገብተን በቃ ሻወር ገብተን ምናን ወጥተን እኔ ግን ምን ይስለው ወደፊት ይወት ስለት ዳርማ መስላት እሱ ትርፍ ነገር ደውናን ከዛ መታ ከንፈርት ጀምራለች ከዛ በቃ ወደ ስሜቱ ነው ከዛ ደግሞ የኛ ስሜት ቅርብ ስለሆነ ከንፈርት ጀምር እንትን ይላል ከዚህ ደክማል ተኛለ ምናና በቃ ጭራሽ እንደዚህ ነገር እኔ ልጅቷ በቃ እንዲው እኔ ሴክሰኛ ናት በቃ ሌላ ምንም ማለት እንዲው ያላት ነገር ይሄ ነው ስለዚህ እሷ የምትፈልገው
ወሲብ ነካ ነገሮችን ብቻ ነው ያልከኝ ብቻ ነው በጣም ዴሊ ዴሊ ሶ ዴሊ ወሲብ ብቻ ነው ይከብዳል እኔ እንዴት እንደሆነ አላውቅም ቪዲዮንም እንግዲህ የዛን ቀን ያሳየኝን ቪዲዮ ቤትም የነበረውን ነገር ምናምን ሁኔታዎችንም ስታሳየኝ እንግዲህ እንዳየው ነው በቃ ልጅቱ አገኘዋት ወደ ሴክስ ነው እንትና ነው እኔ አላየውኩም ብቻ በቃ እኔም እሷን ሳገኝ ሴክስ እንደማረግ ያሰብኩ ማግኘት ጀመርኩ የሆነ ሳለ እንዴት ነው ፍቅረኛ ላገኘ ነው ራስ ልበላ ነው ምናምን ብቻ ሳይሆን ኦኬ በቃ ላገኘ ካለች ኦኬ በቃ ሴክስ ላደርግ ነው የሚል ነገር አይምሮ ላይ መንጣ ጀመረና ጭራሽ በዚህ መስመር አሳስበኝ አጣቀ ኦኬ ይገርም ነው ስለዚህ ደዘንሱ ማልደና ይገርማል በጣም ያን እንግዲህ ያው ፍቅረኛ እንዳላት ስታቅ ምን ተሰማ በሰዓቱ አላም መንከም ነበር ያ ያ በጣም አሁን ላይ ደግሞ እንደ ካርቸር ዚስ ካርቸር ምን ሰማቸው ብዙ ነገሮች አለ ቤት እየታገተ ምናምን ነገሮች እና እንደዛ አይመስለኝ ሶስ ጎረምሳ ነበር ምናምን ብዙ ነገር በቃ ልጁ ደግሞ ልግደለ ምናምን ሁኔታዎች ላይ ነበርና ተናደደ ነበር በጣም አው ያናደዳል በጣም ነው የሚያናደድ ሱሪም አልፈርድም ነው ይቅርታ ብየዋለሁ ባንተ በኩል ይቀበለኝ ይቀበለኝ አላወቅኩም አው ምንድነው ሁኔታው ይከብዳል አኔ እዲስ ኦኬ ግን እሱ የልጅነት ፍቅረኛው ናት ብዙ ነገር መስዋዕት ከፍሎላታል ማለት ሲነግረኝና አንተም እንደነገርከኝ ነገራቶች እስታሳየኝና ይሄ ሁሉ ነገር ተከፍሎለት እንደዚህ መሆኑ በጣም እሷን አደደኛል ግን እኔ በጊዜ ተሰማኝ በቃ የሆነ ፕራንክ መሰለኝ ከፕራንኩ ባሻገር ግን ይበልጥ ያስደነገጠኝ ጉዳይ ምንድነው በቃ ይሄ ለማገት ነገር ነው የመሰለኝና በቃ ወደ ፖሊስ ምናምን ወደው እሱን ነው የፈለኩት ከዛ ግን በቃ ቮይሶቹን ካሰማኝ እሷ ተታማን ከሄደሽ በኋላ የተሰማኝ ነገር በጣም ትልቅ ነውር ነው እንደዚህ አልተና በቃ ብናደደም ግን እንደዚህ አዙ ይልቀቁኝ ምናምን የሚል ንዴት ሳይሆን በጣም ትልቅ ነውር ነው ቢኮዝ እንዴት ነው ነገራቶች እየተነገሩ ማመን ሳፈልግ የሚፈጠረብ ነገር ነው ተፈጠረብ ወደኛ ሰለሞን ነገረኝ እሷን ስጠይቃት በሌላ አንተ ስትለኝ ይችላልኩት ከመስሪያ ቤት ሰዎች ሰሞት ስጠይቃት በሌላ ሴክስን ተስተለኝ ይችላልኩት ሴክስን ተስተልብኝ ከዛ ካንድ ሰው ጋር ያረኩት ምናን ብለኝ ደሞ የቋን ስፋት ሳይ ምናል ብቻ እነዚህ ሁሉ ነገራቶች ለኔ ለመጠርጠር ያስችለኝ ነበር ብዙ ሰውም ደሞ ይለኝ ነበር ግን በቃ እኔ ነገራቶቹን ችላ ብዬ ነው የነገር የተፈጸመብኝና የራሴው ጥፋት ነው ግን በጣም በቃ በጣም ነው ያፈርኩት በጣም በጣም ትልቅ ነውር ነው የተሰራው አገኝ ያው ብዙ ነገር ሳትሄዱ ማወቀም አንድ ነገር ይመስላል ተመስገን ነው ተመስገን ነው ለሱ ሄደን እንግዲህ ላንተም ድርሰናል እነቱ እኛም ይሄን በማወቅ ደስ ብሎናል ከዚህ በኋላ ሰራ እንዴት ነው ከሷ ጋር ያለው ነገር ወይ ፍቅር ይወት ላይ ምን አሰብክ አንተ በኢየሱስ ስም እኔ እንዴት ላስረዳ አሁን ለምሳሌ በሰራው አንድ አሁን መሰራበት ድርጅት አለ በጣም አሪፍ የሚባል ስራ ላይ ነው ያለሁት ፓይለት ነኝ ቢከፈለኝም ነገር ጥሩ ነው እና አሁን እሷን መስሪያ ቤቱ አባራታለሁ ብሎኛል ግን መስሪያ ቤቱ እሷን እንኳን ባያባራት እኔ ወጣ ነበር ምን ለማለት ነው ጭራሽ ልጅቷን እኔ ማሰብም ማየትም መስማትም አልፈልግ አይነት ሁኔታ ውስጥ ነው ያለሁት ዛሬም ነገም ከነጎዳም ኔክስት ይርም በቃ ልጅቷን እኔ ማሰብም ማየትም አልፈልግ እየነገርኩ ነው በቃ ሞዶ ስሬ አሪፍ ደሞስ መኖሬን ነገር እተው ነበር እሷ አጅዛ ድርጅቱስ ባትባር በቃ በጣም ነው በጣም ነው በቃ በጣም ባለጌነት እኔ እንደዚህ አይነት ሰው አለ ብዬ እኔ አላስብ በጣም በቃ በጣም በጣም ብልግና ነው ትልቅና ስለ ፍቅር ህይወቴ ምንም አላስብኩ በቃ ኖርማል እሰራለሁ እግዜ ለኔ ያለው ነገር ሲመጣ መቀበል ነውና ግን በቃ ተመረበታል ከተጎዶበት ይልቅ ነገር ትምርተን ይወሰድኩበት አንዳንድ ነገሮች እንዴት ነው ጎቶ ማስተምሮ የሚያልፉ ነገሮች አ በቃ ከዚህ በኋላ ለፍቅር ህይወት የነገር ሲመጣ እኔ ብቻ ሳይሆን አንተም ሆል ፒፕል ሜን ነገር ታሪክ የሚሰማ ሰው ይማርበታል በቃ ፍቅረኛ በእኔ ብቻ ሳይሆን እኔ በወንድም ሊሆን ይችላል እንደውም በወንድ ይብሳል ሴቶችም ፍቅረኛቸውን ወንዶቹ ፍቅረ ምን ያህል መተማመን እንዳለባቸው ምን ያህል መጠናናት እንዳለባቸው ነው ተረዶትና አሁን ሳለ እንዲ ፍቅረኛ ምናምን አላሰብም ግን እግዜ ላስተምረኝ ፈልጎ ነው ተመረበታለሁ ግን ልጅቷ እኔ ትሙት ትኑር ትብላ ምን ትበር ግን ብቻ እኔ ጋር እንዳደርስ እኔ መስፋ ጋር መደርስበት ሁኔታ የለም ድንገት አንተም ካገም ተገኛት ከሆነ ጭራሽ በቃ ጭራሽ እንዳታስብ የሆነ ሰሞናቶች ላይ እንደውም እኔ ማዮን እርምጃ ልታስወስደኝ ነበር በቃ አቤት አንድ ቀን መጣ አይደለም እቶ እያቆይሽ በሶስተኛው ቀን ልትመጣለች እያለች በአንድ ሳምንት ምንም በቃ የሆነ የማባበል ሲቹዌሽን ውስጥ ነበረችና ጭራሽ ነው እኔ በቃ ይሄን ነገር ፈጽማብኝ አይደለም እንትልልላት በቃ ምንም አለማረግ የምንኝ ነው
ምንም አለማረግም በህግ ስለማመን የተማርኩ ሰው ስለሆንኩ ነው እንጂ እሷን መግደል ነው በቃ ወነት ምንም በቃ በጣም ማጥቶን ሰው ነው በጣም በቃ አይ ብዙ ነገር እንይዛለን እኛ ያው ስራችንን አስረድቻለሁ ብዙ ሰው ብዙ ነገር ሲያርግ ይያዛል እንግዲህ የናንተ ትንሽ እንደውም ቀለል ያለ ነገር ነው ለማንኛውም ግን አንተ ብዙ መጥፎ ነገር ውስጥ ሊከተህ የሚችል ነገር እንትን ብለዋል አንድ ነገር ጠይቀና ከሷ ጋር እንግዲህ ብዙ ግንኙነት አርጋቸዋልና እሷ ደግሞ ከብሶ ጋር ትሄዳለች የጤነት ጉዳይ ያለ እናምና እንዴት በመከላከያ ነው ታረጉት ያኔ ተጠቃቂት ወስዳለ ወው በጊዜው የዛን ቀን እንደነገርኩ ሻወር ቤት ነውና የነበረው ሙቭመንት ኦይ ሴንሴሽን ምናምን ነገር የሚያስጠቅም ነገር አልነበረ ስለዛው ዛው ነው ዶርም ውስጥም አለ እንደዛ አይነት ነገሮች በዛው ያው ሩም ውስጥ ይኖርላል ግን በቃ እዛ አልተ ወደ ሳሎን እንድመለስ አልጋበዘ ከዛው ከሻወር ቤት ነውና በዛ ጊዜ ምንም በቃ ያው ልጅቷ ኖርማል ነኝ ብላኛለች ምናምን ስላለች ጤኔ ጋር ምንም የተፈጠረ ነገር የለም በቃ ሪላክስ ነው ያደረኩት ለዚህ ተምርምራ ምን አይኖርላል አይደል ኤርፖርት ያው አንም ጥያቄ ነው ብኛውን የጠየቀኝ ጥያቄ ልጅቷ ከእንደዚህ ሲሰኛ ከሆነች ከብሶ ጋር እንትምትል ከሆነ ምናምን እንዴት እንደዚህ በሽታዎች ኤችአይቪ ኤድስ አለ ብዙ በቃ ብዙ በሽታ አላባዘር አለ ብዙ ልትወልድም ይችላልሽ ማለት ብዙ ነገራቶች አሉ እኔ እንግዲህ አላቅም ግን እኔ ያው እግዚአብሔር ይመስገን እግዚአብሔር ሲወዳ አንዳንዴ እንትን ይላልና ከሷን ከተለያየው በኋላ ያው ይጄም ተመርምር ያለው ያው እግዚአብሔር ውጤቱን ጥሩ ያርግልኝ እንጂ ገና ውጤት እየጠበቅኩ ነው ያለሁትና አሁን ያው በጣም ስጋት ውስጥ ነው ያለሁት ገብቷል ውጤቱ አልመጣም ገና አይ ቲንክ ከሁለት ሳምንት ምናምን በኋላ የሚመጣውና ሲመጣ ኤችአይቪ ኑርብኝ አይ አላባዘር ኑርብኝ አይ ቲንክ በቃ ከሷ ጋር ያሳለፍኳቸው ነገሮች አሉና ከኔ ጋር ብቻ ሳይሆን ከሌላ ብዙ ሰዎች ጋር ስለሆነ በቃ ህይወቴ እንዴት ነው የተረዳሁት እኔ ከቢች ጋር በቃ ከሴተኛ ዳሪ ጋር የሞት አይነት ወንድ ነው አርጌ የተረዳሁትና አሁን ኤችአይቪ ይመጣብኝ ነገር ክፉን ያደርግልኝ ግን ቢመጣብኝ ምን ይውጠኛል ገብቷል መጥቼ ለሷ እንደዚህ የምሰጣት ነገር አይደለም ህይወቴ የተበላሸ ማለት ነው አስባለና እንደው እስቲ አያድርግብኝ ብዬ እየጸለይኩ ነው እንጂ ከባድ ነው ምን ማለት ይችላል መልካሙን እንመኝላለንኛ እሺ አመሰግናለሁ እንደዚህ በመሆኑ እናዝናለን እንግዲህ ያው ያገናኘን ለበጎ ነው ብዬ አስባለሁ መልክ ለማንኛውም እዚህ ድረስ አክብረኝ ስለመጣ አመሰግናለሁ ብዙ ጊዜ ለማለፈደብህ እንግዲህ ከዚህ በኋላ የሚያለው ነገር ጥንቃቄ ተሞላበት ምን አለበት ያው ማስተዋል ያስፈልጋል ነው ምንም እንድብናረግ ነው እኛ በብዙ ነገር ሰው ስለምናገኝ ነው ኦኬ በየሰዓቱ የምናገኘው ነገር ከባድ ነውና ሰው ሊያረጋው ይችላል ብለ ማታስበው ነገር ነው እናገኘው እንግዲህ አንዱ ደግሞ ተጠቂ አንተ ሆነሃል እሷንም ባለፈው አግኝተናት ነበር እሷም እንግዲህ ጥፋት የለብኝም እሱ ነው ፍቅረኛ ይብላ ድርቅ ብላለች እንግዲህ ማስረጃ አለ ሁሉ ነገር ባለበት መልኩ እንደዛ ብትልም ያው ብቻ ያለው ነገር ማወቃችን ለወላችንም ተቀማለሁ ያስባለሁ ለማንኛውም አመሰግናለሁ በቃ አይ ቲንክ ስራም ስላለብኝ እንትን ልበል እሺ ቴንክ ዩ በጣም እሺ ነበር እደውላለሁ እንትን ላት እሺ እሺ እንግዲህ ተመልካቾቼ ከፓይረቱ ጋር የነበረን ቆይታ ይህን ይመስላል ብዙ ነገር አጫውተናል እንዴት እንደተዋወቁ የስለሷ ጻባይ እኛም ማናቀው ነገር ብዙ ነገር አጫውተናል ያው ስራ ቦታ ላይ ምን አይነት ሰው እንደነበረች ያወቀንበት ነገር አለ ለማንኛውም እንግዲህ እሱም እየተጠቀመ ይመስላል ይሄን ሁሉ ነገር ካየ በኋላ ተመርምሯል ውጤቱንም እየተበቀና የሚገኘው እንግዲህ እኛም መልካሙን እንመኝለታለን ለማንኛውም በሶስት ክፍል እኛም ያቀርብንላችሁ ፕሮግራም ይመስላል በቀጣይ ፕሮግራም እስከምንገናኝ ቸር ሁኑ